ቅዳሜ ከሰዓት ሻይ ሰዓት ላይ ነው ያለነው። እንግዲህ ዘና ፈታ ምን ልበት ነው። በነገራችን ላይ በዚህ በሻይ ሰዓት የሚመጡ እንግዶች ያዝናሉን፣ ቁም ነገር የሚያስጨብጡን ነው። የዛሬው አንግዳ ግን የምትጠራው በመንደነው በፉጨት እንዴ? ለምን በቃ ወሰን እንዴ ዮኒ አለብኝ እንደዚህ አንዳንዴ ድንገት መወሰን ነው ነገር አለ። ማናት የምትመጣው አንቺ ነገሪና በፉጨት ጠራታለሁ። አዎ ዛሬ እንግዲህ ወደ ቤታችንም እንጋብዛትና ሻይ እየጠጣን ምናወጋት ፍናናት እንዴ? ፉጨት ሙዚቃ ላይ ምናሳውሰው አንቺ ነው አይደለ? በጣም ቆንጆ ክሊፕ ነበረ። አንዳንድ ሙዚቃዎች እንደዚህ ትዝታን ጥለው የሚሄዱ አሉ አይደለ? ሰው ዛ ክሊፕ ላይ ብስክሌቱ፣ ስዕሉ፣ ፉጨቱ፣ ቦታው ያንቺ በቃ ይሄ የልጅነት ስሜት እነዛ ሁሉ ማይረሱ ነበሩና እኔም በጣም ወደው ስራዬ ነው። ጥሩ አስተዋሰዋል። ያኔ ማፏጨት አሁን ቀርቷል መሰለኝ። እንዴ አዎ ኪኪ ግን ታፏጫለች። ተውባክ ሶስት ጠራ። አዎ እኔ ራሱ ቃል ያፈ በፉጨት ነው የምጠራኝ። ግን አሁን እንዳልሽው የቀረ ይመጣ ነው። አዎ ይመስለኛል። ማፏጨት መጣቀስ ምናምን አሉ ይሁን ጊዜ ጣላቸው የሚመስሉ ነገሮች መሰለኝ አይደለ? ትክክለሽ። እንዴት ነሽ? ተግይንዲነሽ ደራለሽ ዳቪሮ ሻይ ልቅዳልሽ ቀይ መጀመሪያ ሻላል። በቤታችን ስትመጣ ሻይን ጋብዟታል ነው ተጠቅቀ። ወተትም አለን ከፈለክ ሻይ በወተት ጸጊ ባለ ደባለቅ ዲፍና። አይ ሻይ ብቻ አይደል? እሺ ሻይ በጥሪው ወተት የሌለ በማለ ፍናን ወይ የስሙን ትርጉም ስትመጣ ጠይቃታል ውስጥ ልብል። እውነት ነው? አዎ ዝም ስላልክ ነው የጠየቁ። አዎ ልክ ነሽ። እኔ እኮ ሻይ ቡና ተበል ብዬ ነው መጀመሪያ። እሺ አዎ ሻይ ቡና ቲንክ ዩ። እሺ ጸጊ እሺ ምንድነው? አይ አቀዳድሽ ነው ይቻለው አድንቄዋለሁ። ያው ምን እኔ ሻይ እኮ የታወቀ ነው ትላለህ። እንዴ የታወቀ ነው። በጣም የታወቀ። አመሰግናለሁ ጸጊ። ቀለል ያለው ነው ቤታችን። ተመችቶሻል? በጣም አይደለ? በጣም ለነገሩ ቤቴ ነው። ዝግጅት ወደ ቤትሽ በድጋሚ እንኳን ደህና መጣሽ። እንዴት ነሽ? እንኳን ደህና ቆየሽ። ቅድም ከጸጊ ጋር ያወራ ነበር አንዳንድ ስሞች ብዙ ያልተለመዱ ይሆኑና ትርጉማቸውን ወይ ደግሞ ሲያም ይወጣለትን ምክንያት ላናውቀው እንችል ይሆናል። ያንቺ አንዱ ነው አይደለ? ተጠብቆ ነው የሚጠራው። እስቲ ፕሮናውንስ አድርጊልኝ። እንዴት ነው? ፍናን ነኝ እኔ። ፍናን ላላይ ነው። ፍናን ፍናን ያልኩት እኔ። ፍናን ያልሽው ብዙ ጊዜ ሰው ፍናን ፈንአን ይለኛል። ግን ፍናን ማለት ነው። ምን ማለት? ፍናን ማለት ደስታ ማለት ነው። ብዙ ትርጉም አለው ግን ደስታ አባቴን ያወጣልኝ ፍናን። ደስ የሚል ስም ነው። ደስታ ማለት ነው። ደስታ ፍናን። እንግዲህ ደስ ብሎናል ስለመጣሽ ዛሬ በጣም። እና ብዙ ሰው በልክ ዮኒ ቅድም እንዳለው በማሬ ማሬ ክሊፕ ነው የመጀመሪያ የሚመስለን ሰዎች አሉ። ግን ከዛ በፊት ማስታወቂያ ሽማም ሰርተሻል? አዎ ማስታወቂያ ሰርቻለሁ። የመጀመሪያ ስራዬ ልክ ዮናስ የሚባላል። በዚህ አጋጣሚ እንደውም በጣም ማመስገን እፈልጋለሁ። ዮኒ አንተን አይደል? ዮኒ አንተን አይደል? ገፍኛል። ግን እነዚህ ጥበባዊ ስራዎች ላይ ዮናስ የሚል ሰው ካለ አለ። ዮናስ በርሄ ይባላል። የአክስቴ ልጅ ነው። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ልክ እንደ ወንድሜ ነው እና እሱ ነው እዚህ ስራ ውስጥ በጣም እንድገባ ከድሮ ጀምሮ አስተዋጽኦ አለው እና የመጀመሪያ ማስታወቂያ ሰርሽ ጋር ነበር የሰራሁት። ብዙዎቻችን ግን ክሊፑን ስለምናውቀው በመጀመሪያ ሳይሆን የመጀመሪያ ስራሽ ነው ይመስለኝ። ሁሉም ሰው እንደዛ ነው የሚመስለው። ተከታታይ ዘሊማን ፊልም ፕሮዳክሽን ራሱ ተከታታይ ማስታወቂያ ሰርቻል እና በማስታወቂያ ነው የገባሁት። ከዛ በኋላ ነው ማሬ ማሬ የመጣው። ያው ዮኒ እንኳን በፉጨት የጠራሽ እሱን አስታውሰ። እንግዲህ ያው በሚያቆኝ ተመልካቾችን ጸጊን በምታገኝ እኔ አፏጭ ይቻላል። እንዴት ይገርመኛል። መቻለን ይገርመኝ ማለት የእውነት ራሱ አልመሰለኝ። ጸጊ ድብቅ ችሎታ ገና ብዙ አለ ነው የምትለኝ። ደስ ይላል። ፍናን በጣም ቆንጅዬ ነሽ። አመሰግናለሁ። ከልቤ ነው የምልሽ። ደግሞ ዛሬ ነው በአካል ያየሁሽ። በአካል አይደል? አንዳንድ ጊዜ በቴሌቪዥን ወይ በማስታወቂያ የምናያቸው ሰዎች በአካል ትንሽ ለውጥ ሊኖር ይችላል።
ይሄ ደግሞ ባካል ያንቺ ይበልጣል ሜካፕ ያልበዛባት ምንም አዎ ሆነት አዎ ውብ ኢትዮጵያ እኮ ከልቤ ነው እግዚአብሔር ያክብርልኝ በቃ ማለት ነው ያው እግዚአብሔር የሚሰጠን ጸጋ በመልካችን ይሆናል በእውቀታችን ይሆናል በአሳሰባችን ይሆናል ለስራችን ወይም ለህይወታችን መኖሪያ ይሆኑናል መግቢያ ይሆኑናልና ያንቺም እንግዲህ ደምግባትሽ ቀለምሽ ኢትዮጵያነትሽ ጨዋነትሽ ይሆናል እንግዲህ ወደ እነዚያ ነገሮች ያመጣሽ አጫውችን እስኪ ማጋጣሚ ፖስት ካርድ ነው ፖስት ካርድ አሰብክ አሰብክ ሪቢሲንካ ሪቢሲንካ አቶንም አሁንአለ የእውነት ሞቀኝ በጣም አረኔ አጋጣሚዎችን ነገርን ወደዚህ ሙያ የገባሽበትን ማሳቀኝ ሆን ፊልም እንዳልኩ ዮናስ ማለት ትልቁን ቦታ ዮናስ በር ይባላል እንደወንድሜ በጣም ጎበዝ ሳሊ ነው ምናልባት ካወቃችሁት ኢቢኤስ ራሱ ይመጣል ነው በጣም ጎበስ በጣም ነው ማመሰግነው ሰርሽንም ማመሰግናለሁ በጣም ከዛ በኋላ እንደዛ ያለ ተከታታይ እንትን ሰራው ማስተዋቂያ ሰራው ከዛ ማሪ ማሪ ሰራው እና የመጀመሪያ ማስተዋቂያ ስንት እንደተከፈለኝ ታውቃለህ እሺ ደሞዝ የመጀመሪያ ደሞዝ ማለት ነው የመጀመሪያ 600 ብር ነበር 600 ብር ከዛስ ደሞ ከዛ ቲን ነበር እግለሽም ተብዬ ተቆርጦ 480 ብር ደረሰኝ ማለት ነው እና በቃ መታየ ተቆርጣ በጣም ማረሰው አጋጣሚ እሱ ብር ልክ እንደተቀበልኩኝ የዛን ሰዓት መንገድ ምናምን አላቀም ማለት እናቴ እንዴት ነው አታስወጣኝም ነበር ከትምህርት ቤት ወደ ቤት ነው ላይፌ ማለት ነውና ልክ ማስተዋቂያ አሁን ለኔት ስንል ምናምን ከናቲ ጋር ነው መሄድ የነበረውና ልክ ደሞስ ልቀበል ስለሆነ በቃ ስመለስ ሰርፕራይዝ አረጋታለሁ ብዬ ብቻ ነበር ሄድኩትና ድሮ ከነበርኩበት ሰፈር ሳይስ አዲስ ሰፈር ነበር ሰፈሬና ወደ ጎተራ ጠይቄ ታክሲ እናቱ ጎተራ አጎና ሲኒማይቱ ጋር ነው ምናምን ብዬ ሄድኩት በጣም ቅርብ ነው እና ሄጄ ተቀብዬ ምናምን ስመለስ ጣና ገበያም ይባላል በብሩ ያልገዘውትን አስቢዛ ጥንካ 600 ብር ማለት ነው 480 ብር የዛን ሰዓት አሪፍ ነበር ደሞ አስቢዛም ነው እንደሁን አይደለም አሁን አንድ ዘይት አይችልም ያለ ብቻ ማለት አሪፍ ነበር እንደሁን ያን ያክል አስቢዛ እንትን አልነበረም ከዛ በቃ ስመለስ የነበረው እናቴ ጋር የነበረው ሪአክሽን ስካውን ማለት አሁን ላይ ካድጌ መኪና ሙሉ መልች ያስቤዛ ይዤ ሲሄድ ድሮ የሚሰማኝ ስሜት ኦፍ ኮርስ እንደዚህ ነው የመጀመሪያ ሲሆን ተማሪም ይያለው በቃ ምኞቴ ያ ነበር ሰርቼ እንዴት ነው እናቴን ማገዝ ያለብኝ ምናምን ነውና ሲደርስ የምርን ይገዝቼ ነው ያስቤዛ ምናምን ላለውና ያ ነበር ያን ልክዛን ሰዓት ምናምን የነበሩት ነገሮች አስቤዛ ይጂ ሲሄድ ባሽካሚ ምናምን ይጂ ሄድኩት ምናምን እና ከዛ በኋላ በቃ ላሽካሚ ምናምን የነበረኝ ነገር ምናምን አሁን ሳስታውሰው በጣም ደስተኛ ነኝ በጣም ከዛ እናቴ ደግሞ በጣም ማስቲካ ተወደ ነበርና ባናና ነው ማለት አይ የዛን ሰዓት ባናና ማስቲካ የኔን አስተሳሰብ ነው እንጂ ማለት የሆነ ልጆኝ የምመኛቸው ነገሮች እንደማደርጋቸው በጣም እርግጠኛ ነበርኩና እንደዚህ ቅርብ አይመስለኝም ነበረ የደረስኩ አልመሰለኝም ነበረና በጣም መልካም ነገር ነው እንዳልሽው አሁን ብዙ ሚሊየን ከምታረጋግላቸው ያቺ የመጀመሪያ ተውስተናት ፍጥነቴ ደግሞ ለክ ሄጂ ምናምን ማለት የዛን ሰዓት አብረን ያልሄድንበት ምክንያት መጥቼ ሰርፕራይዝ አደርጋታለሁ ብዬ ነው ምናምን ካጎና ወደ ቤት ወደ ገበያው ለመመለስ ክፍት እኮ ነው መንገዱ ግን ራቀብኝ በቃ መሽ ነው ገስቺ ፊቷን ማየው ምናምን በጣም በቃ የሚያስደስተኝ ጊዜ ነበርና እግዚአብሔር ይመስገን በጣም የምመኘው ነገር ስለነበረ እግዚአብሔር የእውነት ነው ይላግረው ደስ የሚል ነገር ነው ማለት ልብሽ መሻት ፈጸመልሽ እውነት ይቀላል በረከት አይደለም ደሞ ቁም ነገርነቷ ምን ነው አስበዛ አቅ ነበር ከማሚ ጋር የትም ቦታ ስትሄድ አብሬያት ነው የምሄደውና አቋለሁ የሆነ ነገር ስትገዛ ምናምን አቋለሁ ለቅሶም ሄደች ሰርግም ሄደች ምናምን አሁን ራሱ አብሬያት ስሄድ አንቺን እያዩ ያስወድዱብኛል ቁጭ ወይ ዝም ይለኛለች እና ደስ ይለኛል ከእናቴ ጋር ያለኝ ነገር ምናምን ብዙ ነገር ሰርፕራይዝ ማለት እንዳያረገኝ ሆናል ጥሩ ነው ስማቸውን ብጠቅሽ ደስ ይለኝ ማለት ስማቸው የእናትሽን ነገር ካነሳሽ አስቴር አያት ትባላለች በጣም በጣም የምትገርም ሴት ነች በጣም እኔ ልክ ስመኝ የእናቴን አይነት እናት መሆን ነው የምፈልገው የእናቴን አይነት ሚስት መሆን ነው የምፈልገው ላለውና አስቴር አያት ትባላለች ሁሉም ሰፈር ማሚ ነው የሚሏት ትልቁም ትንሹም ምናምን
ጎበስ ሴት ነችና አሁን በታይዋት እህቴ ነው ትመስላለሽ። በጣም ነው ምን ቀራረበውና ደስ ይለኛል ያ ነገር። ስለዚህ ሙዚቃ ልጋብዛቸው ለማሚ ደስ ይለኛል። የናቱ ለታዋ በስማ ባወሳ ወዳለው ደግነቷ ብዙ መሆኑን አውቃለሁ። ይያልቀጥ ይያልቀጥ ለፍናን እናት በጣም ወደውን ዘፈን ነው ደግሞ ዘፈንክ መርሃባ ይጨርሽላችኋለሽ። እናት ሲባል ይሄ ሙዚቃ ነው ሁላችንም የሚመጣው ማለት ሁሉም ሰው ለእናቱ ይሄ ስሜት ያለው ይመስለኛል። በቃ እናት ብለህ መግለጽ ማትችለው አንድ ስሜት አለ። ግን ፍናን የእናትሽን ነገር ካነሳሽ አንድ የሆነ ለፊልም ለመስራት ክፍለ ሀገር ሄደሽ ደውላልሽ ምንድን የተፈጠረው? ካነሳሽ አይቀር ይሄ ነው ስለ ከእናትሽ ጋር በጣም ቅርበት ባገኘሽው አጋጣሚ ነው ስለእናትሽ መጣሁ። ምንድነው በፊልም ብዙ ጊዜ የሚያጋጥመኝ ነገር ነው። መጀመሪያ የሰራሁት ፊልም እርቅ ይሁን ይባላል እና ወደ ናዝሬት መሄድ ነበረብኝ። ስክሪፕቱ የናዝሬት ስቶሪ ነው እና ለ15 ቀን ናዝሬት ነው የምትሄደው ምናምን አላት እና በቃ ደረሰ ሪሄርስ ጨረስን እዚህ ምናምን። ከዛ ናዝሬት መሄድ ነበረብኝ እና ስትሸኘኝ የምመለስ አይመስልም ይሄ ዘመዶችሽን ውጭ ሀገር ስትሸኝ የምታለቅሹ ለቅሶ አለ አይደል? ከዛ በጣም ክፍለ ሀገር ወጥቼ አላቅም፣ ከአዲስ አበባ ወጥቼ አላቅም። ያ የመጀመሪያዬ ነው እና አሁን ጥሌን ደግሞ ስንሰራ ባህር ዳር ትደውልልኛለች። እንደዚህ ጠዋት ስሄድም አብራኝ ነው የምትመስለኝ ቀረጻ ላይ ስራዬ ላይ ምናምን ሁሌ እንትን ትለኛለች ነው። ቁጭ ብለን ልንበላ ስንል ደወለችልኝና ፍንዋ ነው የምትለኝ ደግሞ ደወለችልኝና በላሽ ምናምን አለችኝ። ባህር ዳር ከሄድኩኝ በአምስተኛ ቀኔ ምናምን የደወለችልኝ። ከዛ ምግቡን እንዴት ልብለው በቃ አልቻልኩም። በጣም ነው ያለቀስኩት። በጣም ነው የናፈቀችኝ የነበረው እና ክሮቼ ነዳጊ ቸር ብዙዎች ነበሩ እና አጃምዣል እንዲ አምስት ቀን ሽኮ ነው አሁን ይሉኛል እና አልችልም ያለ እሷ። ፍናን እንግዲህ ሌላው የምናነሳው እኔ በጣም ያው አሁንም አልኩኛል ፍናን ይሁን ይል ልማድ እኮ ነው ይሄ። ምንድን ነው አንዳንድ ኮመን ሚስቴክስ ናቸው አሉ። እስክሪብቶ እስራስ ነላ እንደምንለው አይነት ነገር ፍናን ነው ግን ደስ የሚለው ፍናን። ሌሎች ብዙ የሰራሻቸው ፊልሞች አሉ አይደለ? እስቲ አስታውሽኝ እስካሁን የሰራሻቸው ፊልሞች በጣም የምትወጂው ካራክተር። ወደ ጥላዬ እንመጣለን፣ ወደ አዲሱ ፊልም እንመጣለን። በጣም ወደው ስራዬ የመጀመሪያ ስራዬ ነው እርቅ ይሁን። በጣምም ኦዲንስ ይወዳታል ካራክተሯን እና ደስ የምትል ሴት ነበረች እርቅ ይሁን። እወዳችኋለሁ፣ ስራዎቼን እወዳችኋለሁ። ሁሉም ጥሩ ነው። ደግሞ እኔ እግዚአብሔር እድለኛ ነኝ። በጣም ጥሩ ጥሩ ነው የሚያጋጥመኝ። የማገኛቸው ሰዎች ጥሮች ናቸው ለእኔ ምናምን እና እርቅ ይሁንን እወደዋለሁ። ደስ ይለኛል። የመጀመሪያም ስለሆነ ነው መሰለኝ ሰው ሲያገኝ የመጀመሪያ ነው ስላቸው የመጀመሪያ ሻይ መስልም ምናምን ይሉኛል ና በዙሪያ ያሉ ሰዎች መልካም ስለሆኑ የእውነት እድለኛ ነኝ በጣም። አይ ብዙ ጊዜ በዙሪያ ያሉ ሰዎች በጣም መልካም ናቸው፣ እኔ እድለኛ ነኝ፣ ጥሩ ሰው ያጋጥመኛል የሚል ሰው እራሱ ጥሩ ሰው ነው። እኔ ብዙ ጊዜ ሳይ እኔ ጥሩ ሰው ነኝ ስለማይል ነው። እና እንዲያውም እኔ በአንቺ ዙሪያ ያሉ ሰዎችን ዝም ስጠይቅ ነበር በጣም መልካምነትሽ ነው የሚያወሩ አንቺም ስለሆንሽ ነው ለማለት ነው። ጠንኪ ፍናን፣ ሌላው ብዙ ቦታ ሰው አያይሽ እና ጊዜሽን የት ነው የምታሳልፊው ለማለት ነው። አስቤ ወይ ደግሞ ልጥፋ እዚህ ስራ ውስጥ ነኝ እንደዚህ ቦታ መገኘት የለብኝም ምናምን ብዬ አይደለም። እንዳልኩሽ ላይፌ ውስን ነው። ስራም ሲኖረኝ እወጣለሁ ወይ ክፍለ ሀገር ስሄድም ምናምን ስመለስ ቤቴ ነው መሆነው። ቤቴን በጣም መወድ ሴት ነኝ እና ከእናትሽ ጋር ምትኖር ከእናቴ ጋር ነው። አንዳንዴ ስራ ሳይኖረኝ መውጣት ይደክመኛል። ኪዊ የምትባል ጓደኛ አለችኝ እና በጣም ነው የምትጨቀጭቀኝ። ምንድን ነው አንቺማ ውስጥሽ የሆነች ሴትዮ አለች ምናምን ትለኛለች እና ስራ ነው የሚሆንብኝ ይሄ ከስራ ውጭ መውጣት ምናምን። ከማሚ ጋር ነው ብዙ ጊዜ ማሳለፈውሆኒምን ነው ይቅርታ አንዴ ጸጊ ጉንፋን ይዟት እዚህ ቅዳሜ ከሰ ውስጥ እያደረግን በጣም ወፍራም ድምፅ ነው እና የሆነ ሰውዬ ውስጥ አለ የሆነ ሰውዬ ውስጥ አለ ብላ ነበር ደገምኩት። እኔ
አንቺማ በጣም ወድጃለሁ። ዩኒቨርሲቲ ውስጥ ሻለች። በጣም ወድጃለሁ። ኪብዬ በጣም ነው መወዳት ጓደኛዬ ነችና ሰው ያስፈልገኛል እንዲ ለመውጣት ወይ አስቦ የሆነ ውጪ ምግብ እንትን ለማለት ምናምን ሰው ያስፈልገኛል እንጂ አስቤበት ምናምን ሰነፍ ነኝ መሰለኝ። ስንፍና ይመስለኝ። የባህሪ የፍላጎት ጉዳይ ነው። ምትፈልጊውና ኢነርጂ ማስፈልቀዋል እንደዚህ አይነት ነገር እኮ አይደለ? በጣም ምትፈልጊውና ማድረግ ምትፈልጊው ሆነ ሳታ ማድረግ ሳትጪ ቀርተሽ ሳይሆን በቃ የስሜትሽ ነው የምትኖሪው ማለት ነው። እንግዲህ እኔ የገባኝ እንደዛ ነው። ይሄንን ያልኩሽ ለምንድን ነው? ብዙ ቦታ ተታይም ብቻ ሳይሆን ብዙ እንደዚህ ላይ ኢንተርቪው ምናምን እንትስ ያለሽ ያንን ለዛ ቢን ጠይቅሽ ነው። አዎ ኢንተርቪው አዎ ታቀልሽ እንትና ያን ያክል ብዙ ሰርቻለሁ ብዬ አላስብም። ከኢንተርቪውም ከምንም ደግሞ ስራው አይደለም ይበልጠው አቴንሽን መሆን አልወድም። ለምን እንደሆነ አላውቅም። ስራዬ ላይ ነው ማተኮር የምፈልገውና ከምንም በላይ አንዳንዴ ላይክ ኢንተርቪው ሲወጣ ምንድነው የምለው እላለሁ። ስለዚህ በደንብ ስሰራ አደርስበታለሁ ብዬ ነው ማስበው። በቅርብ እንግዲህ ስላዲሱ ስራ ምንጫወት መልካም ነው። ጥላይ ምንድነው? ስለሱ ደግሞ ጥቂት እናወራ። በጣም ጥሩ ስራ ነው። የጓደኝነት አይነት ስቶሪ ነው ያለውና ከስክሪፕቱ ጀምሮ በጣም የወደድኩት ካራክተሩ፣ ስቶሪው በጣም ደስ የሚል ስራ ነው ብዬ አስባለሁ። ያው ኦዲየንስ ነው የሚነግረን። ጥሩ ስራ ነው። በንጉስ ፊልም ፕሮዳክሽን ነው የተሰራው። ዳይሬክት ያደረገው ደግሞ አላዛር ሳለልኝ ይባላል። አሊታ በጣም ደስተኛ ነኝ ከሱ ጋር በመስራቴ። አሪፍ ክሩ። ፖስተሩን አይቼዋለሁ። የጥላይ ፊልም ፖስተር ቸሬ ሳይክል ላይ አንቺን ይዟል። ቴዲ ደግሞ ባዩሽን ሚጡን ይዟል። እና ዝም ብለሽ ፖስተሩን ስታይ የሆነ ደስ የሚል ፊልም እንደሆነ መገመት ትችያለሽ። ጥላይ ፊልም ላይ ፍናንን ወክላ የምትሰራው ገጸ ባህሪ ምን አይነት ገጸ ባህሪ እንደሆነች ብትነግሪኝ። ካራክተሬ ናርዶስ ትባላለች። በጣም መወዳት ካራክተር ነች። ደስ ብላኝ ነው የሰራሁት። የምር ትገባለች ፍናን ላይ እና በጣም ደስ የምትል ካራክተር ነች። በጣም ሰው ስትወድ ልክ የላትም፣ ስታፈቅር ልክ የላትም። በጣም ደስ የምትል ካራክተር ነች። ሞር ደግሞ እንዳልነግራችሁ ገብታችሁ አዲስ አበባ ተጀምሮ አዲስ አበባ ሚያልቅ አይመስለኝም። የት የት ነው የተቀረጸው? አዲስ አበባ አለን፣ ባህር ዳር አለን፣ ናዝሬት፣ አዳማ ቀርጸናል ሶስቱን። ጓደኝነት ላይ የሚያጠነጥን ፊልም ነው። የሚያጠነጥን ነው። በጣም ቆንጆ ስቶሪ ነው። በጣም ለፍተንበታል። ማለት ጥሩ ነገር ለማምጣት ጥረናል። አሪፍ ስራ ነበር። በቀረጻችንም በልምምድም ወቅት ምናምን ቲማችን አሪፍ ስለነበረ ጥሩ ስራ ሰርተናል ብለን እናስባለን። አሁን ከነገ ወዲያ ማለት ነው ሰኞ የካቲት 14 በብሔራዊ በደማቅ ሁኔታ እናስመርቀዋለን ብለን ነው የምናስበው። እንዳትቀሩ እንዳትቀሩ። ጥላይ ፊልም በንጉስ ፊልም ፕሮዳክሽን ከዚህ በፊት እናስታውሰዋለን አይደለ? ኪያ ፊልም በኪያ ፊልም እሱን ፊልም መቼስ ያላለቀሰ ሰው የለም። በጣም በጣም ብዙ ሰው የሚወደው ፊልም ነው እና በሱ ፕሮዳክሽን የተሰራው በንጉስ ፕሮዳክሽን እና ደግሞ እዚህ ፊልም ላይ የሚተውኑት ተዋናዮችም ቀላል አይደሉም። ስለዚህ ፊታችን ሰኞ 11 ሰዓት ብሔራዊ ቲያትር ተጋብዛቸዋል ማለት ነው። ጥላይ ፊልም እንግዲህ በቅርብ ይመረቃል። አመራረቁ ስነስርዓት ላይ ምን የተለየ ነገር አለ ሌላ ከተለመደው ውጭ? በዚህ አጋጣሚ ጥላይ ፊልም ምርቃቱ በንጉስ ፊልም ፕሮዳክሽን በዩቲዩብ ቻናል ላይቭ ይተላለፋል። ምናልባት ውጭ ያላችሁ ሰዎች እዚህም ሆናችሁ ማየት ያልቻላችሁ የዛ ሰዓት በንጉስ ፊልም ፕሮዳክሽን በዩቲዩብ ቻናል ላይቭ ይተላለፋል። እሱ አሪፍ አንድ አሪፍ ነገር አለ። ምርቃቱ ማለት ነው። ብሔራዊ ቲያትር ሲመረቅ ላይቭ በዩቲዩብ ላይ ይተላለፋል። በጣም አሪፍ። አንቺን ሳይ ዝም ብላ ማንደብ ተብጣብኝ ታውቂያለሽ? ውቢት ኢትዮጵያ፣ ውቢት አመንሲሳ ማለት ነው። ፖስተሯ አይደለ? አልማዝ አመንሲሳ። አይ አልማዝ አለችም። ውቢት ነው ስሟ። ባይዘ አልማዝ ይሄቷ ስም ነው። ብዙ ሰው የሚመስለው እንትንም ላይ ጎግል ስናደርግ የምናገኘው አልማዝ አመንሲሳ የሚል ነው፣ ግን አልማዝ እሷ አይደለች፣ ውቢት አመንሲሳ ነች። ተሳውሻታለ ፖስተሯ። እንግዲህ በየዘመኑ የሚመጡ
ውቦች አሉ። ኦፍ ኮርስ ኢትዮጵያ የውቦች ሀገርነት ግን በየዘመኑ ወላድ በደባፍት ይድበል ወላድ በደባፍት በዚህ ዘመኑ ፖስተር ቢሰራ በየቱሪዝም ሴክተሩ አንቺ ነው ፖስተር ማድረግ ያለበት። ከመሬ ነው ምንስ ከመሬ ነው ምንስ ወገን ድጋፍ አለ እና ይሄው አምላክ ይሰጣጋ ነው። በመልካም ጎኑ ደግሞ ሀገርን እናስተዋውቅበት አጋጣሚ ነው አይደል የሚሆነው ፖስተሮች። ስለዚህ በእኔ በጭነት አቅርቤሻ ይንጂ አመሰግናለሁ። ሸጋ ነው ስለውበትሽ ብትይን ምትይን እግዚአብሔር ይመስገን ማለት እኔ የሰራሁት ነገር አይደለም እግዚአብሔር ይመስገን ነው ማለት። ሰዎችስ ምን ይላሉ? ሰዎቹ ምን ይላሉ? አድናቂዎችሽ ምን ደስ ነው የሚለኝ እኔ እንደውም አድናቂዎቼ ይሄ ውበትሽ ምናምን ሳይሆን እዚህ ሰራሹ ፊልም ላይ ደስ ይላል ማሬ ማሬ ደስ ይላል እንደዛ ሲሉኝ እኔ እንደውም ደስ ይለኛል። ስራውን ማንድላለሁ ስራውን ሰርቻለሁ ብዬ ስለማስብ አንድ ቀን እንደውም የሆነ ቀን በጣም አድናቂሽ ነኝ በጣም ነው የምወድሽ እና ማለኛ ደስ አለኝ አመሰግናለሁ። ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ማለት ግራ ገባኝ ታዲያ ምን ላይታኝ ነው ምናምን አንዳንዴ እንደዛ ግራ ይገባል። ስራህን ብሎ የሚመጣ ሰው ግን ስራሽን ብሎ የሚመጣ ሰው ደስ ይላል። ለኔም ኮንፊደንስ ነው የሚሆነኝ እንደዚህ ስራሽ እንደዚህ ሲባል ሰርቻለሁ በያስባለሁ። አዎ በእኩይ ካራክተር ሰርተው እኮ የውነት የሚጣሉ ሰዎች አሉ አይደለ? ልክ እንዳስናቀ ማለት ነው። እነሱ አሁን አይደለ? በደንብ ሰርተውታል ማለት ነው። በደንብ ሰርተውታል። አዎ በደንብ ሰርተውታል። እኔ እንደውም ፍናንን ይሄንን ጥያቄ ላነሳብሽ ነበር ማለት ፍናን ከባህሪሽም ከመልክሽም ጋር በቃ ልስልስ ያለች አይነት ካራክተር ነው የሚሰጣሽና ይሁን እኩይ ካራክተር ቢሰጥሽስ ቢያስባሉ ማለት ሰው በርግጥ ከመቀራረብበት ጋር ሲሰራ ይዋጣለታል። ከዛው እጪ ቢሆንስ እንደዛ ብለሽ አስብሽ ተቀልሽ? እንደዛ ቢያስባል እኔ እሰራዋለሁ ቢያስባል ግን ሰው ያምነኝ እንዴ እሰራዋለሁ ቢያስባል የተለያየ አይነት ሰራ ደስ ይለኛል አይደል? አዎ ስራዬን በጣም ነው የምወደው። በዚህ አጋጣሚ ይሄ ወይ ለመታወቅ ወይ ደግሞ የሆነ ቦታ ደርሼ አይ ምናምለው ስራ አይደለም ኢየሱስ ነው ልጆኝ ህልሜን ነው የኖርኩ ያለሁትና በጣም ሞደው ስራዬ ነው የተለያየ። አሁን በአክቲንግ ብቻ ባልሰራ ደስ ይለኛል። ወደፊትም ቢሆን ፕሮዲስ ባረክ ብሰራ ኪነጥበብ ውስጥ ደስ ይለኛል። ትሰራልሽ? አዎ ጊዜውም ጥሩ ነው ብዙ የሚሻሻሉ ነገሮች አሉ። የምትፈልጊው ከሆነ እና ህልምሽ ከሆነ በደንብ ትሰራልሽ። ታኪ አንቺን ይደጋፊ ነሽ ታዲያ? ፍቅር ማፍቀር ፍቅር ግን አደረሽ የፖስት ካርዷ ነገር አደረ እንዳትረሻ። አረዛ አንደኛ ዩናስ መስለየም ያባዘው ቤቱ የሚለጥፈው ምናምን ነው ወደ ውጪ የሚልከው ድሮኮ የኔ ወደ ውጪ ላከበረው። ፖስት ካርድ ኢትዮጵያን ወደ ውጪ ሲሄዱ ኢትዮጵያን ፎቶ ይዘው ነው የሚሄዱት። አይ ብዙ የተለያዩ ፖስት ካርዶች ይላኩ ነበር። ኢትዮጵያ ፖስት ካርዶች? አዎ እውነት ነው። አሁን አንተ ቢኖር ምትልክ ይመስለኛል። ልክላ መጀመሪያ ላንቺ ነው የምልከው ፖስት ካርድ ከተሰራ በኋላ። በጣም መልካም ነው። ሌላ ምናልባት የምናነሳቸው ነገሮች እዚህ ላይ ካሉ ደስ የሚለን። ከምንድን ነው የመጣው ይሄ? ወይ ቤተሰብ ነው ወይ ከማየት ነው ወይ ከትምህርት ነው? የትኛው ነው ወደ ጥበቡ እንደዚህ በጣም ያስጠጋሽ? ቤተሰብ ውስጥ ማንም የለም። እኔ በእንጃ ልጆኜ በጣም እመኘው ነበር እና ተማሪ እያለን ምናምን የህንድ ፊልም በጣም አይ ነበረ። ልክ ማዘር እንዲያ እና ሽዋሬ ምን ረፍት ላይ ሲሆን አክቲንግ ሰራላቸው ምናምን ነበር ልጆኜ። አሃ ከልጅነትሽም ታስቢ ነበር? አዎ በጣም ነው የምሆን ፍላጎት ነበር። ልክ ልጆኜ ራሱ ማስታወቂያ ይመጣልኝ ነበር። አዎ እና የጆርጅስ ማስታወቂያ መጥቶ ነበር እንጂ አሁን ካየው ልጆ ያስታውሰው ይሆናል። ከዛ እናቴ በስንት ብር ነው ስትል በ100 ብር ነው አላል። በ100 ብር ልጄን ቲቪ ላይ ምናምን ብላ ቀረ ያስራና ከድሮም ምን ነው። ወደ ሶሻል ሚዲያ ደግሞ እስኪ እንምጣ። ሶሻል ሚዲያ ላይ ፍናን ምን እንደምትጠቀሚ ትክክለኛ አካውንት በባንች ስም የተከፈተው ይሉ? እኔ አይ ይኖራሉ በጣም ብዙ ይኖራሉ። ቲክታክ የለኝ ምን ያልጠቀም። ኢንስታግራም አለ ፌስቡክ አለ ፍናን ትሩም። ከ500,000 ተከታይ በላይ ያለው ኢንስታግራም እንዳልሻቃለሁ። ስለዚህ ፌስቡክ እና ኢንስታግራም ብቻ ነው ያለሽ? አዎ ኢንስታግራም በደንብ እጠቀማለሁ ስራዬንም በዛው ማስታወቂያ ስለምሰራ ኢንስታግራም በደንብ እጠቀማለሁ።
500,000 በላይ ያው ከዚህ ፕሮግራም በኋላ ባን ሚሊዮን ነው የሚገው እንዳትጠራጠሪ ስንት ይሆንልሽ ላንቺ ያለኝ ይበቃኛል ትላለሽ ይሄ መልካም አባባል ያለኝ ይበቃኛል ከፍናን ሙዚቃ ተጫሽ ምን አይደለምሻል ሙዚቃ በጣም ነው የምወደው የማን አድረቀች የማን የድሮ ነው የምወደው አይገርምም እኔ የድሮ ዘፈንሽ እኔ ሙዚቃን ነው የዘፈናል ደስ ይለኛል ማለት የማይሰለቸው ደስ ይለኛል ነው አይ ነው ታለው ነው አይ ብዙ ሞዳቸው አሉ በእርግጥ ደስ ይለኛል ፍናን ሌላው መቼስ በአንዳንድ ሰዎች አሉ አሁን መጀመሪያ እንደሱ አብሎ የሚያስዋት ወይ የሆነች ካራክተር ትኖራለች ወይ ደግሞ በጣም የምትወደድ ተዋናይት እንደሱ አይነት ሰው አለሽ ሮል ሞዴል የምትወጂው ከሷ ጋር በተወን መልሽ የምታስቢው መተወን ብተውን ደስ ይለኛል እምላት ከዚህ በፊት ማስተዋቂያ ሰርቻለሁ ብርቱካን በፍቃዱ ኦ በጣም ነው በጣም ነው መወዳት ብተውን በጣም ነው ደስ የሚለኝ ከብርቴ ጋር በጣም ነው መወዳት ክብር አለኝ በጣም ለሷ ጠፍታለች እንደውም በጣም ጠፍታለች ብርቱካን በጣም ወዳቸዋለሁ በአጠቃላይ ብርቴ ይድኔ በጣም ማመስገን ፈልጋለሁ ብዙ ስራዬን በኢድኔ ማስታወቂያዎችን ዘሌማን ጋር ያገናኘኝ ኢድኔ ነው እና ይድነቃቸው ሹመቴን በጣም ማመስገን ፈልጋለሁ ፍናን ከመውጣታችን በፊት ቀድመን በጣም ስናደንቃት ነበር አለባበሷ የሀገር ልብስ ይመስላል ስንል ነበር እና አይደለም እንዴ ዲዛይነሮች በጣም እየተጠበቡ ነው ግን እንደዚህ ለልብሶቻችን እና በዚህ አጋጣሚ የለበሽውን ልብስ አናደንቃናል አመሰግናለሁ ያምራል አይደል? ሄዶብሻል በጣም። አዎ። ቲጂ ነች የሰራችልኝ ሃላስ ዲዛይን ትባላለች። በጣም ነው ማመሰግናት በጣም ነው ወዳት። ምንም ፕሮግራም ሲኖርኝ እሷ ናት ሞር የምትጨነቅልኝና ጎበዝ ነች በጣም አዎ። በጣም ጎበዝ ነች ያምራል። ያ ወደነዋል። አመሰግናለሁ። አንድ ትልቅ ድግስ ይቀርናል መሰለኝ አይደለ? አዎ። ያው እንግዲህ ጥላይ ፊልም በንጉስ ፊልም ፕሮዳክሽን የተሰራ ነው። በጓደኝነት በቤተሰብ በፍቅር በብዙ ነገሮች ዙሪያ የሚያጠነጥን እነ ፍናን ባዩሽ ሚጡ እነ ቴዲ ነቸሬ የተወኑበት ፊልም ነው የፊታችን ሰኞ ነው በብሔራዊ ቲያትር በ11 ሰዓት የሚመረቀውና ቀደም እንደውም ፍናን ጋብዣቸዋል እስቲ ነበር እዛውም የመጨረሻ መልእክት ካልሽ መልእክቴ በጣም ጥሩ ስራ ሰርተናል ገብታችሁ ይልል ከዛም ባለፈ ቀደም እንዳወራሁት ነው በንጉስ ፊልም ፕሮዳክሽን ኦንላይን ላይ ላይቭ ማየት ትችላላችሁ ከሀገር ውጭ የሚያላችሁ አመሰግናለሁ እዚህ ፊልም ላይ ካስት እንድደረግ ያደረገኝ ቸርነት ነውና ቸሩ አመሰግናለሁ በጣም አሊታን ማመስገን ፈልጋለሁ ዳይሬክተሩ አላዛር ነው ማለት ስንሰራ ጥሩ ጊዜ ነበረን አሪፍ ጊዜ ነበረን ሙሉ ክሩን በጣም ማመስገን ፈልጋለሁ እኔ እዚህ ቆምኩኝ እኔ እዚህ ቁጭ አልኩኝ እንጂ በጀርባዬ በጣም ይሄ ስራ እንዲያምር ጥሩ ነገር እንዲኖረው አሉ ብዙ ሰዎች ነው አመሰግናለሁ በጣም ማለት ፈልጋለሁ አሁን በቀጥታ እናልፈው ወደ መርሃ ግብሩ እንደምን ቀጥለ መርሃ ግብሩ ትኬት የመስጠት ነው ማንንም አይቀርም መቅረት አይቻልም በጉጉት ነው እንጠብቃችሁ አቀባይ ማነው አቀባይ ምንድነው ያ ሰኞ የካቲት 14 ከነጎዳ ማለት ነው አዎ ከነጎዳ 11 ሰዓት ላይ በብሔራዊ ቲያትር በደማቅ ሁኔታ አዎ ይዛው መታለች ፍናን እዚህ ጋር ይሉ ነው ለታዳሚዎች ነው በሙሉ ዋው ይዛው መታለሽ ለማለት ነው ለእያንዳንዱ ያሉ ለማለት ነው ይደርሳቸዋል ማለት ነው ለእያንዳንዱ ይደርሳቸዋል ሰኞ 11 ሰዓት በብሔራዊ ቲያትር እና መሰግናለን እኛም ታዳሚዎችን አክብራችሁ ስለጋበዛችሁልን እኛም በቅዳሜ ከሰዓትም ለእናመሰግን እንወዳለን እንግዲህ ይሄ ፊልም በጣም ጥሩ ፊልም እንደሆነ ሰምተናል አይተን ደግሞ እኛ ምስክርነት እንሰጣለን ለማንኛውም በዚህ ፊልም የተሳተፋችሁ በሙሉ ያለን ክብር ለመግለጽ እንወዳለን እንኳን ደስ አላችሁ መልካም አክብራችሁ ስለጠራችሁኝ እኔም በጣም ነው ማመሰግነው እኛም በጣም ነው እናመሰግነው ፍናን እንግዲህ ዛሬ በሻይ ሰዓታችን ጥሩ ጊዜ ነበር በጣም ስለነበረን ጊዜ በጣም ነው እናመሰግነው የሻይ ሰዓታችን እንግዲህ ይሄንን ይመስላል ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይከተላሉ አብራችሁ ነው